ይገራል። የኢትዮጵያ አትሌቲክስ ፌዴሬሽን በበኩሉ ደግሞ እነኚህን መረጃዎች በአግባቡ አላገኘሁም የሚል ነገርና እንዳልሳተፍ ምክንያት ሆኖብኛል የሚል ነገር ነው እያነሳ የሚገኘው። እንግዲህ ኮሎኔል ደራርቱ ቱሉን ጨምሮ ብርሃኔ አደሬ፣ ዶክተር በዛብህ ከአትሌቲክስ እና ከኦሎምፒክ ከተወከሉት መካከል ነበሩ። እነኚህ ሰዎች ግን አንድ ሰዓት ያክል ዘግይተው ነው ወደ ስቴዲየሙ የደረሱት። በስቴዲየሙ ከደረሱ በኋላ በር ተዘጋብን ወይንም ደግሞ የሚያሳልፈን አጣን በሚል ሰበብ ተጠብቀው ሲሰለች ነው የውሃ ዋና ተወዳዳሪው መግባት የቻለው ለብቻው። ያን ካደረጉ በኋላ ደግሞ ሲጨንቃቸው ቺፍ ዴሚሽኗ የኢትዮጵያ ኦሎምፒክ ኮሚቴ ወይዘሮ ሄደን ይሰኛሉ። እሳቸው ከልጁ ጋር ተሯሩጠው ይገባሉ። ኢትዮጵያ ስትጠራ ልጁ በጭንቀት ውስጥ እንደነበረ በኋላ ወርደን ልናናግረው ሞከረን ነበረ። ኢትዮጵያ የምትባለው ስም ስትጠራ ከጎኔ ዞር ስል ማንም አጠገብ ያልነበረም እና ለብቻ ለመግባት ተገድጃለሁ የሚል ነገር ነው ያነሳው። በርካቶች ጥያቄያቸውም ለምንድን ነው መዘግየት ያስፈለገው የሚል ነገር ነው እየተነሳ የሚገኘው። ስለዚህ አሸናፊ እያልከኝ ያለኸው ሀገራት በኦሎምፒክ የሚሳተፉ ታሪካዊ ሞመንት የሆነውን ይህንን ሰዓት የሀገሮች እየተጠሩ ሲገቡ ባንዲራውን ይዞ የሚገባ ኢትዮጵያዊ አትሌት አልተገኘም ነው የምትለኝ? አዎ፣ የመጀመሪያ የኢትዮጵያ ኦሎምፒክ ኮሚቴ በመግለጫው ኮሎኔል ደራርቱ ቱሉ አሊያም ደግሞ ብርሃኔ አደሬ ይዘው ይገባሉ የሚል ነገር ሲገልጽልን ነበረ። ቬትራን አትሌቶች ደግሞ በኋላ ላይ በመጣ ሕግ መሰረት መያዝ አይችሉም የሚል ነገር ተነሳ። ስለዚህ የውሃ ዋና ፌዴሬሽን አንድ ልጅ ወይም ደግሞ አብዱል መሊክ ይሰኛል እሱ ልጅ ይዞ ይገባል ተባለ። ሰለሞን ቱፋ የቴኳንዶ ተወዳዳሪውም አብሮት ይሆናል ተብሎ ነበረ። ሰለሞን ቱፋ ነገ ውድድር ስላለኝ ይዤ መግባት አልችልም የሚል ነገር አነሳም። ከዛ በኋላ ደግሞ በተመሳሳይ የአትሌቲክስ ሰዎች አትሌቶች ለዝግጅት በጣም ጊዜያቸው አጭር ይሆናል እና ወይንም ደግሞ ለውድድሩ ተገቢውን ትኩረት መስጠት ስለሚገባ የኮቪድ ፕሮቶኮል መጠበቅ አትሌቶቹን ማልፋት የለብን በሚያስቀርተዋቸው ነበር የሚል ነገር ነው ይስያለን። የኦሎምፒክ ኮሚቴ እና የአትሌቲክስ ፌዴሬሽን ግጭት አሁንም ድረስ እንደቀጠለ ነው። እዚህ ቶኪዮ ደርሰንም ተመሳሳይ ነገሮችን ነው የምንመለከተው። እነሱ በር ተዘጋብን የሚል የልኡካን ቡድኑ አባላት በር ተዘግቶብን ያልደረስ ነው የሚል ነገር ወይንም ደግሞ የመግቢያው በር ጠፍቶን ነው ያልደረስ ነው የሚል ነገር ያነሳሉ። እዚህ በጣም ብዙ ነገሮች ጥብቅ ናቸው። የኮቪድ ፕሮቶኮልን ካልጠበቅሽ በታክሲ እንኳ ከተንቀሳቀስ ብዙ ጊዜ ወስደው ድጋሚ የምርመራዎች ሁሉ እንዲደረጉ ይደረጋል እና እሱን በምን መጣችሁም ወደ ስቴዲየም ሲባል በታክሲ የሚል መልእክታቸውን አስተላለፉ፣ የልኡካን ቡድኑ ማለት ነው። ስለዚህ መግባት አትችሉም፣ ከሌሎች ጋር ንክኪ ሊኖራችሁ ይችላል የሚል ነገር ተነሳ። ግን ዞሮ ዞሮ በመሀል ኢትዮጵያ የምትባለው ሀገር የሰንደቅ ዓላማውን ማን ይዞ የሚወጣው የሚለውን ጥያቄ የሚመልስላት ስላጣች ይመስለኛል የውሃ ዋና ልጁን ስናናግረው ይህንን ያለው። ከአጠገቤ ሰዎች ስላልነበሩ ይህንን ማድረግ አልቻልኩም፣ ደንግጬ ኢትዮጵያ ስትጠራ ይዤ ወጣው የሚል ነገር ነው ያነሳልን። መውለብለብ ችሏል። ግን በጣም የተጠበቀው ልክ እንደነ ኬንያ እንደ ናይጄሪያ አይነት አለባበስ፣ ከዛ ደግሞ ከነሱ በተሻለ ደግሞ ኢትዮጵያዊነትን የሚገልጽ የአበበ ቢቂላን ታሪክ ዳግም የምናይበት ቦታ ላይ ብዙዎቻችን ጠብቀን ነበረ። አሁንም ያ ነው ያልሆነው እና ዞሮ ዞሮ በሁለት ሰዎች ቺፍ ደሚሽን ዋናም አብዱል መሊክ የውሃ ዋና ተወዳዳሪው ሲጨንቃቸው ይዘው ወጥተው ባንዲራውን ማውለብለብ ችለዋል። ከፍ ብሎ ተውለብልቧል ግን ማለት አይቻልም። ምክንያቱም በምንችለው መጠን ወይንም ደግሞ ማድረግ ባለብን ዝግጅት ተዘጋጅተን እንዳልመጣን በደንብ የሚያሳይ ነገር ነው ያለው። በሁለቱም በኩል ለማናገር ሞክረናል። በኦሎምፒክ በኩል የሚለው ምንድን ነው? እኔ ሰዓቱን ነግሬያቸዋለሁ። ቀድሞ መዘጋጀት ነበረባቸው። ከአንድ ሰዓት በላይ ተጠብቋል። በነገራችን ላይ እነኚህ ወደ ስቴዲየም ሰንደቅ ዓላማውን አጅበው ይገባሉ የተባሉ ሰዎች ነገር ግን መድረስ አልቻሉም የሚል ነገር ነው የሚያነሳው። በሌላኛው ጎን ደግሞ አትሌቲክስ አካባቢ ያሉ ሰዎች ደግሞ የሚሉት ምንድን ነው? ይሄ ነገር ያልሆነበት መሰረታዊ ምክንያት ለእኛም አልገባንም፣ ምክንያቱም በጊዜ መድረስ የምንችልባቸው እድሎች ነበሩን የሚል ነገር ነው እያነሱ የሚገኙት። ከዛ በተረፈ ግን አሁን ስሜታቸው እንዴት ነው? የተቀሩት አትሌቶች ያነጋገርካቸው የአመራር አካላት ስሜታቸው ምን ይመስላል? ሁሉም ሰው ተበሳጭቷል እውነት ለመናገር ምክንያቱም የኢትዮጵያን ሰንደቅ ዓላማ በእንደዚህ አይነት መልክ አይደለም መገለጽ የነበረበት የሚል ነገር ነው በርካቶች የሚያነሱት። ግን ሁለቱ ልጆች ላይ ሊፈረድ አይችልም። ለምሳሌ ቺፍ ደሚሽፓና የውሃ ዋና ተወዳዳሪው ቺፍ ደሚሽኗ የመግባት ወይንም ልኡካን ውስጥ መካተት የምትችል አይደለችም። ነገር ግን ልጁ ብቻውን ሲሆን ነው ተከትላ አብራ የገባችው። ይሄ ነው አሁን ትልቁ ክፍተት የተፈጠረው እዚህ ጋር ነው። ምናልባት ቀድሞ ዝግጅት ቢደረግ ኖሮ ቀድሞ መነጋገር ቢችል
ከሀገር ውስጥ እስከ ባህር ማዶ ድረስ መነጋገሮቹ ቢቀጥሉ ኖሮ እንደዚህ አይነት ክፍተቶች አይፈጠሩም። ይሄ ትልቅ መድረክ ነው። በዚህ ትልቅ መድረክ ውስጥ ለአንድ ሰዓት ያክል አይደለም መዘግየት፣ ለአስር ደቂቃ ከዘገየሽ ነገሮች ይበላሻሉ። በተለይም ደግሞ አራት ዓመት የተለፋበትና የአበበ ቢቂላን ታሪክ ወደ ቀድሞ ማማውን መልስበታለን በምንለው የቶኪዮ ኦሎምፒክ ላይ ሺህ 964 እናስታውስበታለን በምንለው ኦሎምፒክ ላይ እንደዚህ አይነት ነገር መፈጠሩ በርካቶችን አስቆጥቷል። ምናልባት ይሄ የቅርጅት ማነስ ውድድር ላይ ተጽዕኖ ሊፈጥር የሚችላል የሚል ስጋት ተንጸባርቋል። አይተሃል? እንደሱ አይነት ስጋት ይኖራል? አይ ዞሮ ዞሮ አትሌቶቹ ገና አልመጡም። አሁን የመጡት የብስክሌት ተወዳዳሪዋ ሰላም እንዲሁም የወርልድ ቴኳንዶ ተወዳዳሪና የውሃ ዋና ተወዳዳሪዎች ናቸው። ለዛም ነው የብስክሌት ተወዳዳሪዋ ለምን አልገባች የሚል ጥያቄ በርካቶች ሊያነሱ ይችላሉ። ከቶኪዮ የተወሰኑ ኪሎ ሜትሮች ርቀት ላይ ነው ልጅቷ እንድትቀመጥ የተደረገው፣ ምክንያቱም የውድድሩ ቦታዋ እዛው አካባቢ ላይ ስለሆነ ማለት ነው ሰላም። ሌላኛው ደግሞ ወርልድ ቴኳንዶ ነው። የወርልድ ቴኳንዶ ተወዳዳሪው ደግሞ በነገው ዕለት ውድድሩን የሚያደርግ ይሆናል ሰለሞን ቱፋ። ስለዚህ ድካም ስሜት ይኖርበታል በሚል ነው ወደ ስቴዲየም እንዳይመጣ የተደረገው። በእነሱ ምትክ ግን ልዑካኖቹ እንዲመጡ ነው የተደረገው። በነገራችን ላይ ሌሎቹ አትሌቶች ከቅዳሜ ጀምሮ ነው መግባት የሚጀምሩ። ተጽዕኖ ያን ያህል ነው ብሎ ማሰብ አይቻልም። ምክንያቱም ዞሮ ዞሮ አትሌቶቹን አዘግይቶ ማምጣት የተፈለገበት መሰረታዊ ምክንያት አንድም ከኮቪድ ጋር በተያያዘ፣ ሁለተኛም ደግሞ የተሻለ ውጤት ልጆቹ እንዲያመጡ ከመጓጓት ነው የሚመስለኝ። እሺ እንግዲህ ምናልባት ከዚህ በኋላ ስቴዲየሙ ያለበት ቦታና ማረፊያቸው እንዳይጠፋቸው ሊደረግ የሚችልበት አዲስ መንገድ ብልሃት አበጅተዋል የቴክኒክ ኮሚቴዎቹ አመራሮቹ ማለት ነው። እሱን ማጣራት ይጠበቅብኛል። ሌላው ግን ልክ ከኦሎምፒክ ቪሌጅ ወጥተው ወደ ኦሎምፒክ ስቴዲየም ለመሄድ ያን ያህል እንደ ሌሎቹ መጠባበቅ ያለ አይመስለኝም። መሄድ ይቻላል። በጣም ቀላል ነገር ነው። ምናልባት የዛሬው ክፍተት ብዙ ነገር ያስተምራቸዋል ብዬ አስባለሁ። እሺ በጣም ነው የምናመሰግነው አሸናፊ።